ጤና ይስጥልኝ ክብራትና ክብራን የዩቲዩብ ቻናል ቤተሰቦች አሁን የተሰማ ሰበር መረጃ አለ አብራችሁን ቆዩ። በቀደሚያም አስደሳች ሰበር ዜና ነው። ከቀናት በፊት ሶስተኛው ዙር የውሃ ሙሌቱ በስኬት መጠናቀቁ የተበሰረለት ታላቁ የህዳሴ ግድብ በዛሬው ዕለት ደግሞ ሁለተኛው ተርባይን ኃይል የማመንጨት ሂደቱን መጀመሩን ተበስሯል። የታላቁ የኢትዮጵያ ህዳሴ ግድብ ካሉት 13 ተርባይኖች መካከል ዩኒት 9 የሚባለው ሁለተኛው ተርባይን የተሳካ ተከላና ሙከራ ከተደረገ በኋላ በዛሬው ዕለት የኃይል መጀመሩ ተበስሯል። በኃይል መጀመሪያና ማብሰሪያው ፕሮግራም ላይ ጠቅላይ ሚኒስትር ዶክተር አብይ አህመድን ጨምሮ የተለያዩ የመንግስት የስራ ኃላፊዎች በቤንሻንጉል ጉሙዝ ክልል ጉባ ወረዳ በታደሙበት በዚህ በዛሬው ዝግጅት ሁለተኛው ተርባይን ኃይል ማመንጨቱ ተበስሯል። ጠቅላይ ሚኒስትር ዶክተር አብይ አህመድ በዛሬው ዕለት ይህንን 270 ሜጋዋት ኃይል የማመንጨት አቅም ያለው የግድቡ ሁለተኛው ዩኒት መመረቁንና ስራ መጀመሩን ኃይል ማመንጨቱን አስመልክቶ መልእክት አስተላልፈዋል። ጠቅላይ ሚኒስትሩ የግድቡን ሁለተኛው ዩኒት ስራ መጀመሩንና ኃይል ማመንጨቱን አስመልክቶ ባበሰሩበት መልእክታቸው በታሪክ ውስጥ ማለፍና ታሪክ ሰርቶ ማለፍ የሚባሉ ሁለት ነገሮች አሉ ያሉት ጠቅላይ ሚኒስትሩ በታሪክ ውስጥ ማለፍ እድል፣ ታሪክ ሰርቶ ማለፍ ግን እድልም ድልም ነው ብለዋል። ይህ ትውልድ በአባይ ግድብ ጉዳይ ባለ እድልም ባለ ድልም ነው። የሺ ትውልድ ጥያቄ በሚመለስበት በዚህ ዘመን ተገኝቶ ግድቡ ሲገደብ በአይን ማየት፣ በእጅ መዳሰስ፣ በእግር መርገጥ ባለ እድል ሲያደርግ ለግንባታው ገንዘብን እውቀታቸውንና ጉልበታቸውን ከለገሱት በዲፕሎማሲና በሚዲያ ለአባይ ከሚከራከሩት ታሪክ ሰሪ ጀግኖች ወገን መሆን ደግሞ ባለ ድል ያደርጋል ብለዋል። እነሆ አሁን የህዳሴ ግድቡ ከንድፍ አልፎ ግንባታው ተገባዶ ግዙፍ ውሃ በጉያው ይዞ ኃይል ማመንጨት ጀምሯል። ዛሬ አባይ ተረት ሳይሆን የሚጨበጥ እውነት ነው። ከዘፈን እንጉርጉሮ ወጥቶ ኢትዮጵያ በብርሃኑ ሊያደምቃት ኃይል ሆኖ ሊያበረታት ጫፍ ደርሷል። በፈጣሪ እርዳታና በኢትዮጵያዊ ወኔ ሙሉ በሙሉ ግንባታውን አጠናቀን የልባችን እንደሚሞላ አልጠራጠርም። እንኳን ደስ ያለን፣ እንኳን ደስ ያላችሁ ብለዋል ጠቅላይ ሚኒስትር ዶክተር አብይ አህመድ ባስተላለፉት በመልእክታቸው። በዛሬው ዕለት በይፋ ስራ የጀመረው ሁለተኛው ዩኒት 270 ሜጋዋት ኃይል የማመንጨት አቅም እንዳለው የተገለጸ ሲሆን ባሳለፍነው የካቲት ወር 2014 ዓ.ም በዚህም ግድብ ካሉት ተርባይኖች ውስጥ አንዱ የሆነውና ዩኒት 10 የሚል መጠሪያ ያለው ተርባይን 270 ሜጋዋት ኃይል ማመንጨት መጀመሩ ይታወቃል። ይህንንም ተከትሎ ታላቁ የህዳሴ ግድብ የዛሬውን ጨምሮ በአጠቃላይ አሁን 540 ሜጋዋት የኤሌክትሪክ ኃይል የማመንጨት ጉልበትን ተጎናጽፏል። ጠቅላይ ሚኒስትር ዶክተር አብይ አህመድ በማብሰሪያ ስነ ስርዓቱ ላይ ባደረጉት ንግግር 22 ሚሊዮን ሜትር ኪዩቢክ ገደማ ውሃ መያዝ የሚያስችልና ሁለት ተርባይኖችን ማንቀሳቀስ የሚያስችል ስራ መሰራቱን አስታውቀዋል። ሆኖም ግን የታችኛው ተፋሰስ ሀገራት ላይ የውሃ እጥረት እንዳያጋጥም ኢነርጂ እያመነጨን በታችኛው ቦተም አውትሌት በኩል ውሃ በከፍተኛ ሁኔታ አንድም ቀን ሳይቋረጥ እንዲሄድ እየተደረገ ነው ብለዋል። የሚፈሰውን ውሃ ብንይዝ ኖሮ ባጠረ ጊዜ ውስጥ ውሃ መሙላት ይቻል ነበር። ነገር ግን የእኛ ፍላጎት የመልማት ብቻ መሆኑን ለማሳየት ውሃ ለታችኞቹ ተፋሰስ ሀገራትም እየለቀቅን ነው ብለዋል። ግድባችንን በረዘመ ጊዜ ውስጥም ውሃ የምንሞላው የታችኛው ተፋሰስ ሀገራት ሳይጎዱ እኛም ሳንጎዳ በጋራ ለመልማት ያለንን ፍላጎት ተረድተው በንግግርና በድርድር ውጤት እንዲመጣ እንዲተጉ ነው ብለዋል ጠቅላይ ሚኒስትሩ። ኢትዮጵያ በአባይ ወንዝ ላይ ግድቡን ለመገንባት የመሰረት ድንጋይ ካስቀመጠች አንድ ዓመት በኋላ የታችኛው ተፋሰስ ሀገራት ግብፅና ሱዳን በግድቡ ላይ ስጋት እንዳላቸው ጥያቄ አንስቷል። ኢትዮጵያ፣ ሱዳንና ግብፅ በግድቡ አስተዳደር ጉዳይ የሶስትዮሽ ንግግር እና ድርድር ከጀመሩ ቆይተዋል። ነገር ግን እስካሁን ስምምነት ላይ አልተደረሰም ነበር። የኢትዮጵያ መንግስት ግድቡን እየገነባ ያለው ለመልማት ዓላማ ብቻ መሆኑንና በታችኞቹ ተፋሰስ ሀገራት ላይ የጎላ ተጽዕኖ እንደማያደርስ ተደጋጋሚ ሲገልጽና ሲያስረዳ ቆይቷል። ግብፅና ሱዳን ግን በግድቡ ዙሪያ የየራሳቸውን አቋም ይዘዋል። በተለይም ግብፅ በቅኝ ግዛት ዘመን የተፈረመ ስምምነት ጭምር በመጥቀስ ታሪካዊ የሆነ የውሃ ድርሻዬ ነው በማለት ስትሟገት ቆይታለች። በ2013 ዓ ም በአሜሪካ ዋሽንግተን ዲሲ ሲደረግ የነበረው የሶስትዮሽ ድርድር ከፈረሰ በኋላ ድርድሩም
ድርድሩ በአፍሪካ ህብረት አመቻችነት እንዲካሄድ ተስማምቷል። ድርድሩ ወደ አፍሪካ ህብረት የመጣው ኢትዮጵያ ድርድሩ ሳይጀመር የታዛቢነት ሚና የነበራቸው አሜሪካና የዓለም ባንክ ሚናቸውን ወደ አደራዳሪነትና ወደ ስምምነት ሰነድ አርቃቂነት ከፍ በማድረጋቸውና ኢትዮጵያም ይህንን አልቀበልም በማለት መግለጿን ተከትሎ ነው። ኢትዮጵያ የግድቡ ጉዳይ የልማት ጉዳይ ነው ብትልም ግብጽና ሱዳን የግድቡን ጉዳይ የጸጥታ ጉዳይ ነው በማለት ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት ጭምር በማቅረብ በምክር ቤቱ ውይይት እንዲያደርግበት ጭምር በተደጋጋሚ ስታስገድድ ቆይታለች። ግብጽ በጃዙር የግድቡን ስራ ለማስተጓጎል በርካታ ዘርፈ ብዙ ስራዎችን ስትሰራ እንደቆየች እሙን ሲሆን፣ በተለይም በሀገር ውስጥ መተራመስና በሌሎችም ጉዳዮች ግብጽ በቀጥታ እጇ እንዳለ ሲነገር መቆየቱ አይዘነጋም። በሌላ ዜና ቻይና በዩክሬን ለተፈጠረው ቀውስ ዋና ቀስቃሽ አሜሪካ ናት ስትል አወገዘች። በታይዋን ጉዳይ ከአሜሪካ ጋር መካረር ውስጥ የገባችው ቻይና በዩክሬን ለተፈጠረው ቀውስ ዋና ቀስቃሿ አሜሪካ ናት ብላለች። የሩሲያ የቻይና አምባሳደር ዣንግ ሃዊ ረቡዕ ታትሞ ከወጣው የሩሲያ መንግስት የዜና ወኪል ጋር ባደረጉት ቃለ ምልልስ ዋሽንግተን በኔቶ የመከላከያ ህብረት ተደጋጋሚ መስፋፋት በማድረግና ዩክሬንን ከአውሮፓ ህብረት ጋር ለማስማማት ለሚፈልጉ ኃይሎችም ድጋፍ በመስጠት ሩሲያን ወደ ጥግ እየገፋች ነው በማለት ከሰዋል። አምባሳደር ዣንግ ዋሽንግተን የዩክሬን ቀውስ ዋና አነሳሽና ቀስቃሽ ናት፣ አሁንም በሩሲያ ላይ ከዚህ በፊት ታይቶ የማይታወቅ አጠቃላይ ማዕቀብ መጣልንና ለዩክሬን የጦር መሳሪያና ወታደራዊ ቁሳቁሶችን ማቅረብ ቀጥላበታለች ሲሉ መናገራቸውን ኤኤፍፒ ዘግቧል። የነሱ አሜሪካውያን የመጨረሻ ግባቸው ሩሲያን በተራዘመ ጦርነትና በማዕቀብ ማዳከም ነው ያሉ ሲሆን፣ የሩሲያው ፕሬዝደንት ቭላድሚር ፑቲን በየካቲት ወር ወደ ቻይና ተጉዘው ከቻይናው አቻቸው ዢ ጂንፒንግ ጋር ባደረጉት ምክክር በሀገራቱ መካከል ገደብ የለሽ አጋርነት እንዲኖር መስማማታቸው የሚታወስ ነው። የሀገራቱን ወቅታዊ ግንኙነት በተመለከተ የተጠየቁት አምባሳደር ዣንግ የቻይና ሩሲያ ግንኙነት በታሪክ ውስጥ እጅግ በጣም ጥሩ የሚባል ደረጃ ላይ ነው ብለዋል። የቻይናው ፕሬዚደንት ዢ ጂንፒንግ ሀገራቸው የሩሲያን ሉዓላዊነትና ደህንነት እንደምትደግፍ ከሩሲያው ፕሬዚደንት ቭላድሚር ፑቲን ጋር በነበራቸው የስልክ ውይይት በቅርቡ መግለጻቸው አይዘነጋም። ቻይና በሁለቱ ሀገራት መካከል ያለውን ስትራቴጂካዊ አጋርነት ለማጠናከር ፈቃደኛ ነችም ነበር ያሉት በወቅቱ የሩሲያና የቻይና ወዳጅነት የ21ኛው ክፍለ ዘመን የትብብር ምሳሌ መሆኑን ፕሬዚደንት ፑቲን ከወራት በፊት ከቻይናው አቻቸው ጋር በነበራቸው የበይነ መረብ ውይይት መናገራቸው የሚዘነጋ አይደለም። ሀገራቱ በወቅታዊ በቴክኖሎጂ፣ በወታደራዊ፣ በጠፈር ሳይንስ፣ በንግድና በኢንቨስትመንት ጨምሮ በሌሎችም ሁለትዮሽና ዓለም አቀፋዊ አጀንዳዎች ዙሪያ በጋራ እንደሚሰሩ መፈራረማቸው ተዘግቧል። በሌላ ዜና በዚሁ በአፍሪካዊቷ ሀገር ቻድ የወጣው ህግ በርካቶችን እያነጋገረ ነው። በሰሜን ምስራቅ ቻድ ማልጋልሜ ተብሎ በሚጠራው አካባቢ የጋብቻ ጥያቄን የማይቀበሉ ሰዎች አምቺሊኒ በመባል የሚታወቀውን ቅጣት እንዲከፍሉ ተወስኖባቸዋል። የክልሉ ከፍተኛ ምክር ቤት ጥያቄውን የማይቀበሉ ሴቶች ከ23 ዶላር እስከ $39 እንዲሁም ወንዶች ደግሞ $15 እንዲቀጡ ወስኗል። በዚህ ውሳኔ መሰረትም ለትዳር ወይም ለፍቅር የተጠየቀች አንዲት ሴት እምቢ ከሆነ መልሷ $23 እስከ $39 የመክፈል ግዴታ ሲኖርባት፣ ለጋብቻም ሆን ለፍቅር ግንኙነት የተጠየቀ አንድ ወንድ ደግሞ ያንን ጥያቄ መመለስ ካልፈለገና በተለይም ጥያቄውን የማይቀበል ከሆነ $15 እንዲቀጣ ተወስኗል። ይህንን ውሳኔ በመቃወም የቻድ ሴቶች መብት ሊግ ማህበራዊ ሚዲያን በመጠቀም ውሳኔውን እያወገዘ ይገኛል። ሊጉ ውሳኔው ለትዳር መፈቃቀድ ነጻነት ለዜጎች ያጎናጸፈውን ብሔራዊ ህግም የሚጥስ በመሆኑ ህገ ወጥ ነው ሲል ተቃውሟል። ምክር ቤቱ በበኩሉ ውሳኔው መሰረት ያደረገው ባህላችንን ነው ያለ ሲሆን፣ በቻድ ውስጥም ያለ ፈቃድ የሚደረግ ጋብቻ ከጊዜ ወደ ጊዜ እየተስፋፋ የመጣ ነው ብሏል። እድሜያቸው ለትዳር ያልደረሱ ልጃገረዶች የልማዱ ተጠቂ ናቸው በማለት መረጃዎች አጋልጠዋል። እንደ አውሮፓውያን አቆጣጠር በ2015 እድሜያቸው ያልደረሱ ልጆችን ለጋብቻ መስጠት የሚከለክል ህግ ቢወጣም እድሜያቸው ከ20 ዓመት እስከ 24 ዓመት የሚሆናቸው ሴቶች ውስጥም 60% ያገቡት
ገና በልጅነታቸው ነው ሲል የቻድ የስታስቲክስ ተቋም መረጃ ያሳያል። ዩኒሴፍ ይፋ ያደረገው መረጃ እንደሚያሳየው በዓለም ላይ የሁለቱም ጾታዎችም 765 ሚሊዮን ህፃናት ያለድሚያቸው የሚጋቡ ሲሆን ከነዚህ ውስጥም 115 ሚሊዮን ህፃናት ወንዶች ናቸው። በድምሩ የ82 ሀገራት መረጃን የወሰደ ሲሆን ከ20 እስከ 24 ዓመት እድሜ ካሉ ወንዶች ውስጥም 4.5 በመቶ ከ18 ዓመት በታች ያሉ መሆናቸው ተገልጿል። በሪፖርቱ መሰረትም የላቲን አሜሪካና የካሪቢያን ደሴቶች በ8.3% በአንደኛነት ሲቀመጡ የእስያና ፓስፊክ ሀገራት 5.9% ሁለተኛውን ሲይዙ የመካከለኛው ምስራቅ ሀገራት ከ2% በታች ባነሰ ቁጥር በትንሽነቱ ይጠቀሳሉ። በአንደኛነት የሴንትራል አፍሪካ ሪፐብሊክ 27.9% ስትመራ ኒካራጓ በ19.4% እና ማዳጋስካር በ12.9% ተከታትለው የሁለተኛና ሶስተኛ ደረጃን ይዘዋል። ያለዕድሜ ጋብቻ ከሚፈጸምባቸው ቁጥራቸው ከፍተኛ ከሆኑት 20 ሀገራት መካከልም ሰባቱ ላቲን አሜሪካ ውስጥ እንደሚገኙ መረጃዎች ይጠቁማሉ። ክብራን አድማጮች ለሰዓቱ በታደምጣቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ነበሩ። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በእያለንበት ያለም ዳር ቸርንቆይ።